እንደኔ እንደ አንድ የህዝብ ተወካይነቴ ብልጽግና ፓርቲ መራሹ መንግስትም ሆነ ፓርላማው አገራችን ከገባችበት የፖለቲካ ቅርቃር ወይም ፖለቲካል ዴድሎክ ማውጣት ስለማይችሉ ስልጣኑን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ የህዝብ ተወካዮች ምክር ቤት አባላትም በኢፌድሪ ህገ መንግስት አንቀጽ 60 ንዑስ አንቀጽ 1 መሰረት በምክር ቤቱ ፍቃድ ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ ፈልጋለሁ። አመሰግናለሁ። ምርጫ ይካሄድ የሚለው ሐሳብ በጣም ማድነቅ ፈልጋለሁ። የተቃዋሚ ብዙ ችግር ምርጫ አይፈልጉም። ዝም ብላችሁ ልቀቁና እንያዝ ነው የሚሉት። አሁን ምርጫ ይደረግ የሚለው ሐሳብ በጣም ጠቃሚ ነው፣ ግን 3 አመት መታገስ አለብን። በየሳምንቱ ምርጫ ስለማይደረግ 3 አመት ታግሰን ያለን ሐሳብ ይዘን ቀርበን እኛም ይዘን ቀርበን የኢትዮጵያ ህዝብ የሚፈርደውን ፍርድ በጸጋ መቀበል ነው። የዛሬ 2 አመት የፈረደውን ፍርድ አልተቀበልኩምና አሁን ፓርላማው ፈርሶ ምርጫ ካልተካሄደ አሁንም ፈርሶ ቢካሄድ ነው የሚመረጥ ካልተመረጠን ይቀጥላል ጉዳዩና በየሁለት አመት ነው ምርጫ ለማካሄድ ትንሽ አቅም ስለሚያንሰን በተቀመጠው መንገድ በአምስት አመት እናረጋለን። ያኔ ያሉ ሐሳቦች ለህዝብ ቀርበው እኛ በምን ህዝብ በሚፈልገው ልክ ካላገለገልንና ካልተጠቀምን ህዝቡ በምርጫው ሲቀጣን እጅ ስምን ባንስምም እጅ ነስተን እናስረክባለን። እስከዛ ግን መታገስ ጥሩ ይመስለኛል። ፍርዱ ለህዝብ ተው። የኢትዮጵያ ህዝብ አስተዋይ ነው። ሳንሰርቀው 7 ቀን ስንሮጥ እንደምንሰራ ያውቃል። ብናበላሽ እንኳን ከአቅም ማነስ እንጂ ሆን ብለን እንደሆነ ያውቃል። የትኛውም ጫፍ ያለው ባይዘው ፌስቡክ ላይ ያለው ኢትዮጵያ አይደለም። የትኛውም ወረዳ ብትሄድ የኢትዮጵያ አርሶ አደር የሱን ጎተራ እየሞላ እንደሆነ ያውቃል። የትኛውም ደሃ እናት በተቻለ መጠን ቤቷን ለመጠገን እንደምንሞክር ታውቃለች። የኛ ተስፋ እነሱ ናቸው። የእርሱ አመራር ለተባለው እንግዲህ ብልጽግና በቀደም ስብሰባው የእርሱ አመራር ጥፋት አመጥቶብናል አላለም። በሚቀጥለው 3-4 ወር ደግሞ ስብሰባ አለው። ጥፋት አመጥቶብናል ካለ የብልጽግና ጉዳይ ነው የሚሆነው፣ የኔ ጉዳይ በግል ማለት ነው። ጠቅላይ ሚኒስትር አብይ ወደ መንበረ ስልጣን ከወጡበት ከመጋቢት 2010 ዓ.ም ጀምሮ እየተወሳሰቡ የሄዱት የሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች አሁን ላይ ወደ ሁለንተናዊ ቀውስ መሸጋገራቸውን መሸፋፈን በማይቻልበት ደረጃ ላይ ደርሰዋል። እኔ ብቻ ነኝ የሚመራው፣ እኔ ካልመራው ምርጫ ይፍረስ፣ እኔ ካልመራው ፓርላማ ይበተን የሚል አስተሳሰብ ያለበት ጽንፍ የወጣ ቲንኪንግ ነው። አንዱ ፖለቲካን በዲሲፕሊን በስርዓት ማየት ሳይሆን ከራስ ፍላጎት ጋር ብቻ እያይዘው ማየት፣ ሁለተኛው የወል እውነት ማጣት ነው። የራስን ሰፈር እውነት የኢትዮጵያ እውነት አድርገ መሳልና ማሰብ ነው። ይህ አደገኛ ነገር ነው። ለዚህ ተብሎ አቅዶ መረበሻል። አቅዶ አስቦ ተዘጋጅቶ ገንዘብ አዋጥቶ ሚዲያ አዋቅሮ መረበሻል። በፍቅር ሳይሆን በጥላቻ መሰብሰባል። ስለሚጠሉት ወገን ይሰበሰባል። ስለሚወዱት ዓላማ አይደለም ይሰበሰቡት። ሰው ጠልተ ብትሰበሰብ ያ ሰው ሲጠፋ ትባላለን። ብልጽግና መራሹ መንግስቶ የኢትዮጵያን ህዝብ በሰላም ወጥቶ የሚገባበት፣ ነጋዴው ከቦታ ቦታ ተንቀሳቅሶ ሰርቶና ነግዶ የሚኖርበት፣ ገበሬው ምርጥ ዘርና ማዳበሪያ በወቅቱ አግኝቶ አርሶ የሚበላበት፣ እንዲሁም ከተሜውን የሚቀበልበት ሁኔታ መፍጠር አልቻለም። የኢትዮጵያ ህዝብ በችጋር እየተጠበሰ በረሃብ እየተሰቃየ ነው። የኑሮ ውድነቱ በዝቅተኛ የኢኮኖሚ ደረጃ ላይ የሚገኘው ወገናችን ከእጅ ወደ አፍ የነበረውን ኑሮውን እንኳ መግፋት ወደማይችልበት ደረጃ ደርሷል። ኢኮኖሚው ታሟል። መካከለኛ ነዋሪ የነበረውም ተመቶ ወደ ድህነት ወለል ወርዷል። ስራ አጥነት ተስፋፍቷል። የሀገራችን የነገ ተስፋ የሆኑ ወጣቶችም ሀገራቸው ውስጥ ተስፋ በማጣታቸው ስደትን ብቸኛ ምርጫ አድርገውታል። ዜጎች በጸራራ ፀሐይ ይታገታሉ። በሚሊየን ብር ይጠየቅባቸዋል። የመንግስት የጸጥታ መዋቅር በተለይም ፖሊስ ደግሞ አማራዎችንና የአማራ ልሂቃንን የአማራ ህዝብ ጥያቄዎችን በማንሳታቸውና መንግስትን በተለያየ መንገድ በመተቸታቸው ብቻ የፈጠራ ወንጀል እየተሰጣቸው በማንነታቸው በጅምላ ይታሰራሉ፣ በጅምላ ይከሰሳሉ፣
فرد بيت منس أسيلاتشو بوليس قلّا سوّت شناسرو يا قيّار يهتو بيا ملكا بوليتيكا بمولو يدّار رسا غيمي بالدرجة هاگراتشون هلوم مكاويو چهدم مدرغنوان مولو عمارا كلل عدّي سيت ارنت كتانا تدرغوان كفيل ارميا كلل يت ارنت كتانا هنو بايشتوان تقرأي عمارا النفار فايدا بالنبرو يبلس قنان نهوات يسلطان تورنت مكنات دقوان توتا عند مزنا عند شبر بكمت اللات عندو مزنو متانسا يا عند شبر بزو مزنا بيغزات تاكم لزاري يوتيوب النا فيسبوك لن مزون بنانسا لتولد مكران نسالف لزاري فيسبوك ترونو نزي عين نغرقر تاكامينا لزاري يوتيوب ترونو عطوان تنان تنان در رغول ميلو مالت لجنريشن يوتيوب تاكم نقوم بله تقايب هنا نقر نعم ما نعم بمساييت ليتو بيهاز بميتك مون نقر بن نقر تقامي مسلينيال كهولة ما توشي بلاي سوج ويم زيغوج بمندس بيتاچو فرسو قدانا إلى يودقوال اندبل سقنا شما من تابابال هقاوي دها تدرقوال شقر كتمام بي ملكت ل قوت بيتوج مفرس بي ملكت لتنسوط إياكي ويل يقول داي primarily يشغل كتما قدينه كزام كلفه يورميا كلل قدين يعني كلل يعني كتما ميستردرو كلل يملكت قدين بزيا درجه نو هاندل مدرج ياللبت سراون بيملكت كن بهولوم كتموچ ايتيوبيا وس بهولوم كتموچ هغوت گنباتاوچ يفرسو يميل سمنتال مكنياتو مندنو يواح يونو زيگوچ አጣላ የሆኑ ደላሎች ሙስተኛ የሆኑ የመንግስት ስራላፊዎች ተጋግዘው ተደጋግፈው የህዝብና የመንግስት መሬት እየዘረፉ ስለሆነ ባለፈው እንዳነሳሁት መሬት የህዝብና የመንግስት መሆኑ ቀርቶ የደላላ የሆነ ስለሆነ እርምጃ እንውሰድልን ፓርላማ ላይ ተነጋገር ነው መሰረት የሚወሰድ እርምጃ አካል ይሄ ነገር ሲሰራ የሃይማኖት ተቋማት ወይንም ህጋዊ ሆኖ የተጎዱ ሰዎች ካሉ መስተካከል አለበት ያፈረሰው አካል ይሄን ማረቅ አለበት ነገር ግን የሃይማኖት ተቋማት ምን ሲባል ነው ልክ እንደ ደላላ የህገወጥ ቦታ የሚይዙት መስጂድ ለህዝብ ነው ቸርች ለህዝብ ነው ለግለሰብ አይደለም የትም ቦታ ህዝብ ካለ ጠይቆ መውሰድ ይችላል አንድ ሀገር ስም መጥቀስ አልፈልግም ህገወጥ ቦታ ይይዙና ጂ ፕላስ 1 2 3 ከገነቡ በኋላ መጨረሻ ላይ አዛን የሚወጣበትን ማማ ይሰራል ታች ነዋሪ ነው ህገወጥ ነዋሪ ነው ላይ ግን መስጂድ ነው ይሄ አፍሪካ ውስጥ ያለ ሀገር ነው እኛ ኢትዮጵያ ውስጥ ምርጥ ምርጥ መስጂድ ይሰራን ፈልጋለን ምንም ኮቾንጆ ላይ አስፈልግም ምርጥ ቦታ ይዞ ሰፊ የሚጎበኝ ምርጥ ምርጥ ቸርችን ይሰራን ፈልጋለን በቂ ቦታ ደግሞ አለ የቦታ ችግር የለብን እና እየተነጋገርን እነዚህን ጉዳዮች ማስተካከል ማስፋት ይቻላል ከሃይማኖት ተቋማትም ከትምህርት ቤትም ለወል ጥቅም ከሚውሉ ተቋማት ጋር የሚያጋጭ ጉዳይ ነው ግለሰቦችም ቢሆኑ ህጋዊ ሆነው ሲያበቁ በዚህ የተጎዱ ካሉ መካስ አለባቸው የዋ ዜጎች ግን በሌላ በመንሰራቸው በኮንዶሚኒየም በመናም መታየት ይችላል እንደሆነ እንጂ ተታለው ስላደረጉት የህገወጥ ስራ ማካካሻ ሊሰጥ አይችልም በዛ ሂሳብ ማየት ተቃሚ ይሆናል በዚህ ሂደት ውስጥ የተጎዱ ሰዎች ካሉ በመንሰራቸው አጠቃላይ ፕሮጀክቶች ውስጥ ያካተተን ያያየን መፍታት ነው እንጂ ህገወጥ ሆኖ ከሄዱ ህገወጥ ይስገወጥ ምን ያደርሽሽ ነው ያለው ህገወጥ አለመሆን ብቻ ነው መከላከያ መሳሪያ ህገወጥ ከተቆነ በኋላ አስቸጋሪ ስለሚሆን አሁን ከፈረሰባቸው ሰዎች እንማር አሁን የተሰራ ስለሆነ አልቆም እኮ ነገሩ እዚህ ፈርሳል እዚህ ገነባል ይሄን የሚያረጉት እንዳልኩት ነው ደላሎችም አሉበት ሌቦቹ ወኞቹ ማሉበት ህዝቡ ግን ተባባሪ ቢሆን ጥሩ ነው በሚሊዮን የሚጠጉ ዜጎችን በሰሜኑና በመዕራቡ ያገራችን ክፍሎች በነበረው ጦርነትና ማንነት ተኮር ጥቃቶች የውስጥ ተፈናቃይ ሆነው የሰቆቃ ኑሮ ይገፋሉ ባለፉት 5 አመታት በሚሊዮን የሚቆጠሩ ዜጎች ህይወታቸውን ተነጥቀዋል ለዚህ ሁለንተናዊ ሀገራዊ ብስቅልቅል ቀውስና ውድመት ወይም ሀገራዊ መክሸፍ ዋነኛ ተጠያቂው የብልጽግና መራሹ መንግስትና የርሶ የወደቀ አመራር ወይም ፌልድ ሊደርሺፕ ነው ገዢው ፓርቲ
በነቢብ ብልጽግናን አመጣለሁ እያለ ቢብል ቢገዘትም በተግባር ለኢትዮጵያ ህዝብ ያመጣለት ግን ጉስቁልና ሆኗል። የተፈናቀሉ ዜጎች አሉ መመለስ ያለባቸው። ከኦሮሚያ የተፈናቀሉ አማሮች፣ ከአማራ የተፈናቀሉ ትግሬዎች፣ ከጉራጌ የተፈናቀሉ የሆኑ ጎሳዎች፣ የተፈናቀሉ ሰዎች ኢትዮጵያውያን ወደ ቀያቸው መመለስ አለባቸው። ኢትዮጵያውያንን መሸከም የማይችል የትኛውም የኢትዮጵያ ግዛት መኖር የለበትም። ይህ ትክክል አይደለም። ሁለት ችግር ነው ያለው። አንዱ በተፈናቃይ ይነግዳል፣ ተፈናቃይ አንቆ ይዞ በእነሱም ይነግዳል ላለመመለስ። ሁለተኛ ሰው ሲፈናቀል የሚሰፋለት ይመስለዋል፣ አይሰፋም። ወንድም ወንድምን አፈናቅሎ አይሰፋለትም። ኢትዮጵያ መሬት ችግር የለባትም። ከበቂ በላይ ለኢትዮጵያውያን የሚበቃ ቦታ አለን። በየትኛውም ክልል የቦታ ችግር የለም። ኢንፍራስትራክቸር ችግር ሊሆን ይችላል። የተፈናቀሉ ዜጎችን መመለስ የሁላችን የቤት ስራ መሆን አለበት በሁሉም ቦታ። ከዚያ በኋላስ የታጠቁ ሰዎች ማስፈታት አለብን። ብልጽግና አገርን ከቀውስ ማውጣት ካልቻለና ዋነኛ ተቃዋሚ ፓርቲዎችም የብልጽግና ወይም ያገዛዙ አገልጋይ በመሆናቸውና የችግሩም አካል በመሆናቸው ከፓርቲዎቹ የሚጠበቅ መፍትሄ አይኖርም። ክቡር ጠቅላይ ሚኒስትር፣ ለወደቀው የእርስዎና የብልጽግና ፓርቲው አመራር መፍትሄው ምንድን ነው? የአገራዊ ቀውስ መፍትሄ አፈላላጊ ጉባኤ እንዲዘጋጅ አድርገው ሳይረፍድ ለአገራዊ ቀውሱ መፍትሄ መላ ቢበጅ አይሻልም ወይ? አንዱ ታማሚ ሐኪሙ ጋር ይሄድና ሐኪሙ የተቸግር ያለው ጭንቅላቴን ስነካ ጭንቅላቴ ያመኛል፣ ደረቴን ስነካ ደረቴ ያመኛል፣ ሆዴን ስነካ ሆዴ ያመኛል፣ እግሬን ስነካ እግሬ ያመኛል፣ መላው አካሌ መፈተሽ አለብህ ብሎ ይጠይቀዋል። ሐኪሙ ደጋግሞ ከጠየቀ በኋላ እዚህ ጋር ስትነካ የሚያም ከሆነ እዚህ ጋር ስትነካ የሚያም ከሆነ እዚህ ጋር ስትነካ የሚያም ከሆነ በሽታው ያለው እጅ ላይ ነው አለው ይባላል። አሁን ሁሉ ነገር ጨለማ ከሆነብን በጨለማ ውስጥ ያለነው እኛ ነን ማለት ነው። አንዳንዱ ነገር ጥሩ ነው፣ አንዳንዱ ነገር መልካም ጅማሮ ነው፣ አንዳንዱ ነገር ገና ብዙ ይቀረዋል። ያ ብዙ የሚቀረውን ተቀብለን ወስደን ማረም አለብን። ፍጹምነት ስለሌለ ጥሩ የሆነውን ነገር ደግሞ ቢያንስ ባናመሰግንም በዝምታ ማለፍ ነው የሚሻለው። እንደዚያ ካልሆነ በእኛና በተቃዋሚዎች መካከል የሚኖረው ዝምድና የተበላሸ ይሆናል። ያው እንደምታውቁት ብልጽግና በከፍተኛ የወንበር ብልጫ የተመረጠ መንግስት ነው እና ብዙውን ነገር በራሱ እየጨረሰ መሄድ ሙሉ መብት አለ በፓርላማም ይሁን በካቢኔ። ነገር ግን አሳታፊነት ያስፈልጋል። አብረን ብንሰራ ይሻላል፣ አንዳንዴ እውቀት ይጎልብናል በሚል ሂሳብ ሆደ ሰፊ ደግሞ ሲኮን ነገር እንዳይበላሽ በእናንተ በኩል በተወሰነ ደረጃ ለማየት መሞከር ጥሩ ነው። ለትውልድ ማሰብ፣ ለነገ ማሰብ፣ ለዛሬ ብቻ ከሆነ ጥሩ አይደለም። የይገባኛል ጥያቄ የሚነሳባቸው ቦታዎች በአማራና ትግራይ መካከል ያሉ ባለፉት 30 ዓመታት ጥያቄያቸው ሲነሳ የነበሩ ቦታዎች አሉ። ይሄን በተለይ ታላቁ የአማራ ህዝብ የትግራይ ህዝብ በሰከነ መንገድ እንዲያየው መክራለሁ። በመሬት ምክንያት መባላት መገዳደል አያስፈልግም። መሬት የጸብ ምንጭ መሆን የለበትም። ህዝቦች ተወያይተው ተመካክረው አንዱ አሸናፊ ለተሸናፊ ሳይሆን በዊን ዊን አፕሮች ጊዜ ወስደው በሰከነ መንገድ የትኛው ክልል መኖር ነው የሚፈልጉ መወሰን ይችላል። ሲዳማ ላይ አድርገነዋል፣ ደቡብ ምዕራብ አድርገነዋል፣ ትናንት አድርገናል፣ ወስነናል። በሰከነ መንገድ ሰዎች ወስነው ሰው ሳይሞት ማድረግ ይቻላል። ከዚያ ውጭ ያለው አማራጭ ጥሩ አይደለም፣ ጥሩ አይደለም፣ ጥቅም የለውም። መነጣጠቅም ጥሩ የለውም፣ ጥቅም የለውም። ዘላቂ ሰላም ማምጣት ነው። አማራን እንዳለ ቆርጦ ከትግራይ ግሉትና ማንሳት አይቻልም። ትግራይም እንደዚህ ተፈጥሮ አብሮ የሚኖር ህዝብ ነው። ዋናው አስፈላጊ ነገር ሰላም ነው። ይህን ታሳቢ አድርገን በሰከነ መንገድ በውይይት የተፈናቀለውን መልሰን የተጎዳውን ጠግነን የተጣለውን አስታርቀን በህዝብ ውሳኔ ነገሮች በህጋዊ መንገድ ለዘለቄታው እልባት እንዲያገኙ
بلب سفينت كال سرام بستقر تفاتنا بنو واقام زلاكي دل النامتا تاك الله تقول لا تشوم زيار باري أواش أربعة درسونا بير أواش أربعة درس مالت أواش أربعة زالم مستدمان تدل بوهنا كذي يهونا سوليزي چلا يكاية يرالي